£20 free parcel cover and parcel tracking as standard. We're the UK's biggest dedicated parcel delivery company, trusted by millions. ገራው ነው በስማ ሰላም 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 እንዴት ናችሁ ሁላችንም እየተሰማ የተወደዳችሁ ወንድሞቼ እየሰማችሁ ያሸባሪ ቡድን ኔትወርክ ሁሉ እየተበጣጠሰ ነው ወንጀለኛ ቡድን በጣም ከፍተኛ ግፎች እየተሰሙን ያሉት እንግዲህ እዚህ ወንጀለኛ ግፍ ማለቂያ የለውም በትግራይ አካባቢ እንግዲህ እንደምትሰሙት ማለቂያ የሌለው ቡድን ነው አው ኔትወርክ እየተበጣጠሰ ነው 222 የኦነግሸኔና የህወሓት የደህንነት መስሪያ ቤት የተሰገሰጉ ወንበዴዎች በቁጥጥር ስር ውለዋል እንብኝ እንብኝ አገር የለሰው አሰጥም አለ አገር የለሰው አህምነው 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 ቅድም እንዳያችሁት ኢንተርኔትም የላይቭ ያስተላለፍኩ ዘግተው ቢነበር ከዘረኝነት ነፃ መሆን ሲታይ ለቀውት አልተመለሰው ተንኮላቸው ነው የሚያደርጉት ነው ተከታይ ለዓለማት የሚያደርጉት ስም ነው ቀብረናቸዋል የቀበርነው ወንበዴ ቢዘጉ ባይዘጉ ለኛ ቦታ አይደለም ከዚህ በኋላ እንብኝ እንብኝ ገለው ጀርባውን ሰላም ሰላም አሁን ወደ ዋናው መሄድ ይችላል አጥር አድርገን ለማስተላለፍ መልእክት እንፈልገው የሚገርም ነው የዚህ ወንበዴ አካሄድ ማለቂያ የለውም 222 የኦነግና የህወሓት ሸኔ ደህንነት መስሪያ ቤት ተሸሽገው ተገንተዋል ተመልከቱት እንግዲህ ሀገራችን እዚህ ያለው ነው የስርዓት የበከላት አዲሱ የመጣው የደህንነት ቡድን የአማራ ክልል ፕሬዝዳንት የነበረው ተመስገን ጦርነህ ወደ ደህንነት መስሪያ ቤት እንደመጣሁላችን የምናውቀው ነው እንግዲህ ተመስገን ጦርነህ ከመጣ በኋላ ከፍተኛ ዛሉት የጁንታ ወንበዴዎች እየሰገሰገ ያወጣ በመሆኑ ሁላችንም ኮራበት ይገባል አሁንም እዚህ 222 የኦነግና የህወሓት ሸኔዎች በእጅ ቁጥጥር ስር ተውለዋል ሁሉም ተይዘዋል ይህ ብቻ አይደለም 69 ባለሃብቶችም የዚህ ስርዓት ቅጥረኞች ይሄንን ኔትወርክ ሲሰሩ የነበሩ በቀጥታ ተይዘዋል ገና ሌሎች ነገሮችም ይቀጥላሉ የዚህ ወንበዴ መንገድ ማለቂያ የለውም መቀሌ ውስጥ በጣም የሚያሳዝን ነገር ነው የተገኘው አሉ አባነጋ መቀሌ ኤርፖርት ላይ 92 ሬሳ ተገንቷል የዚህ ወንበዴ መሄጃው ማለቂያ የለውም ምን እንደምናደርግ ራሱ በጣም ይገርማል እኮ ገና ግን ብዙ ሾዎች ትግራይ ክልል ሬሳዎች ይገኛሉ የተቀበሩ መቃብሮች በጣም ብዙ ይገኛሉ ትግራይ ውስጥ ይሄ ታወቀ ነው ይህ ወንበዴ ቡድን በጣም ብዙ የቀበራቸው እንደሚገኝ ይታወቃል እንግዲህ ከነዚህ 92 ሬሳዎች 23ቱ አዲስ ናቸው 23ቱ የተገኙት እንግዲህ በቅርቡ የገደላቸው ናቸው እነማን እንደሆኑ እንግዲህ ይጣራሉ 23 አዳዲስ እንግዲህ ከዛ ከገዳዮቹ የተገኙት የተገደሉ አዲስ ሬሳ ሆናል 92 ነው እንግዲህ እዛው መቀሌ ኤርፖርት ላይ እንግዲህ በጣም እኮ ነው የሚገርመው የዚህ ስርዓት ማለቂያ የለውም ይሄ ወንበዴ ትግራይን ህዝብ ራሱ ከፍተኛ ወንጀል ፈጽሟል የዚህን ያህል ምን ነግረው
አሁንም ያ አሸባሪ ቡድን ገና ከፍተኛ ወንጀል እየፈጸመ ነው ያለው። ከነዚህ ቡምሮች መረጃዎቹ እንደሚያሳዩት የደህንነት መስሪያ ቤቱ እንደምታዩት ማለቂያ የሌለው ወንጀል እየተፈጸመ ያለው በሀገራችን ማመን ያቀታል። የዚህ ወንበዴ ነገር በቀጥታ የደህንነት መረጃ አገልግሎት ባደረገው ባልደረባ አሁንም እንግዲህ ከመንግስት ጋር የሚሰሩት ለኦነግ ሸኔ ታጣቂዎችና ሲያሽለኮልኩ የነበሩት ሚስጥር የሀገር ሚስጥር ሲያባክኑ የነበሩት 222 የተቃውሙ ሰራተኞች በቁጥጥር ስር ውለዋል። ይህ ብቻ አይደለም እንግዲህ እነዚህ ደግሞ የሚያንቀሳቀሳቸው በኢኮኖሚ ይህን ቡድን የሚደግፉ 69 ባለሀብቶች፣ በፋይናንስ በተለያዩ ነገሮች የሚደግፉት የአሸባሪው ቅጥረኞች በቁጥጥር ስር። እነዚህ 69 ቡድኖች 23ቱ ባለሀብቱ ነዋሪነታቸው ክፍለ ሀገር ናቸው። እንግዲህ 46ቱ ደግሞ አዲስ አበባ ከተማ ውስጥ ናቸው የሚኖሩት። ይህ ስርዓት ምን ያህል እንደተመለከቱት ሀገሪቷን በኢኮኖሚ በተለያዩ ነገሮች ሁሉም እንግዲህ 222 እንግዲህ የደህንነት መስሪያ ቤት ቅጥረኞች ላይ እዛ መገኘት ማለት ራሱ ሀገራችን ምን ያህል እነዚህ ወንበዴዎች የጫወቱባት መሆኑ ያሳያል። ይህ ወንበዴ ስርዓት ሀገራችን ለማፍረስ የሄደበት መንገድ ምን ያህል ተናግረ ራሱ ልዘልቀው አይችልም። ፖሊስ ላይ አይደለም ተገኘ የሚባለው፣ የደህንነት መስሪያ ቤት 222 ቅጥረኞች እዛ መገኘት ማለት ሀገር እንዲጠብቁ ለሀገር ዋስትና የሰጣቸው እንግዲህ የሀገር ክህደት ፈጽመው ማመን ይከብዳል። የዚህን ያህል ነው ስርዓቱ ሀገራችን ሊያፈርስ የተነሳው። ለዚህን ያህል ነው በጦርነቱን ሆን ብሎ ያነሳው። ምክንያቱም ሁሉም ቦታ ላይ የሰገሰጋቸው ያደራጃቸው ቡድኖች ነበሩ፣ ማጅራታቸውን ተመትተዋል። ይህ አሁንም አይደለም። ይህ አረመኔ ቡድን በቀጥታ ወደ መቀሌ አካባቢ እንግዲህ እየተሰማ ያለው በጣም አሳፋሪ ነው። 92 ሬሳ ተገኝቷል። መቀሌ ኤርፖርት ነው የምነግርህ ያለሁት። ከተማ ገና ሁሉ ነገር ሲበረበር በጣም ከፍተኛ ወንጀል ይወጣል። መቀሌ ኤርፖርት ላይ አሉ አባነጋ ላይ 92 እንግዲህ አስክሬን ተገኝቷል ማለት ነው። አሉ አባነጋ አየር ማረፊያ ላይ እንግዲህ እዛ ውስጥ ነው የተገኘው። እንግዲህ ይህን ነገር በጣም ማመን ይከብዳል። 23ቱ ደግሞ እነዚህ የ23 ሰዎች አስክሬን በቅርብ ጊዜ ውስጥ እንደሞቱ እና ቀሪዎቹ ደግሞ ረዘም ላለ ጊዜ የቆዩ አስክሬኖች መሆናቸው የመረጃ ምንጮች ጠቁመዋል። ምንድን ነው ይሄ ነገር? እቺ ሀገር ወዴት ነው የምትሄደው ብለህ ስታስበው ምን አይነት ወንበዴ እንደተቋጠራት ሀገሪቷን 27 ዓመት ሙሉ፣ ትግራይ ደግሞ 45 ዓመት ሙሉ በዚህ አረመኔ ወንበዴ ነበረች ስታደር የነበረው። ይህ ወንበዴ ነበር እችን ሀገር ያስተዳደራት የነበረው። ይህ ወንበዴ ነበር የትግራይን ህዝብ ግፍ ስቃይ ሲያመጣብን የነበረው። ይህ ወንበዴ ነው እንግዲህ የገዛ ወገኖቻችን ጠላት አይደለም። ብዙ ወንጀሎች አሉ፣ ብዙ ትግራይ ውስጥ አሉ። ባይዘወይ ሌላ ኃይለ ማርያም ከዚህ ተናግሯል። ትግራይ ውስጥ በጣም በቁማቸው የተቀበሩ 10,000 ከዛ በላይ በቁማቸው የቀበራቸው እንዳሉ ከዚህ ፊት የቀድሞ በረሃ ትግል ያሉ ያደረገው ወንጀሎች አሉ። ባይዘወይ ይህ መቃብር ሽሬ አካባቢ ከዚህ ፊት ተገኝቷል። ከፍተኛ ቁጥር ያለው በቁማቸው የቀበራቸው የቀድሞ ባለ 6 ከሚባል አካባቢ መቃብሮች ተገኝተው ነበር። እዛው በቁማቸው የጣላቸው ይህን ነገር መረጃውን ካወጣ በኋላ የቀድሞ የደህንነት የነሱ ሰራተኛ የነበረው ሌላ ኃይለ ማርያም ወደ ብላታ ኃይለ ማርያም ከአሜሪካን ተመልሶ አገሩ ገብቶ ይህን መረጃ ካወጣ በኋላ በቀጥታ እንኳን የሄዱት ሽሬ አካባቢ የነበረው ትልቅ ባለ 6 የሚባል መቃብር አውጥተዋል። እዛ ሬሳ ግንተው እንደ አዲስ መቃብር ገንብተው ነበር የሄዱት። እንግዲህ ያንን አጥንት አውጥተው ምን ያህል ፍጥነታቸው በዛ ከዛ በላይ አለ። ከፍተኛ ወንጀሎች አሉ። አሁንም ይህ ጁንታ ቡድን አንድ ወንጀል እየፈጸመ እንደሆነ ተከቧል። በጀነራል አበባው ታደሰ ተከቧል ሰምተናል። ይህ ጁንታ ቡድን ግን አንድ ወንጀል እየተደራደረ ነው። ህፃናት አፍኖ እንደሄደ ሰምተናል። እዛ ላይ እዛ ዋሻ ውስጥ ህፃናት አፍኖ ሂዷል። ህፃናቶችን መደራደር አይጠቀምን ያለው ይህ ጁንታ ቡድን ድርድር መንግስት ጋር ለመቅረብ ነው የፈለገው። ህፃናት በመያዝ ወይ ህፃናቶቹን እገላለሁ ወይ ደግሞ ከዚህ አስወጡኝ በማለት አንድ ድርድር ባይዘው። ይህ ፈሪ በዓለም ላይ እንደ ህወሓት ፈሪ የሌለ ቡድን ይል በዓለም ላይ በዓለም ታሪክ እንደ አሸባሪ ህወሓት ፈሪ ቡድን አንድ ጀግና የሌላቸው ቡድኖች ናቸው ተሰባስበው ያሉት። አንድ ጀግና ከነሱ ጋር የለም። ጀግኖች ቀድመው ገለዋቸዋል። ሀየል ማርያ አሉ የሚባሉትን ነጻዬ መጀመሪያ ገለዋቸዋል። የትግራይ ጀግኖች የነበሩት የአሉላ ልጆች አስቀድመው ገለዋቸዋል። ድል ከተቀዳጀ በኋላ አስቀድመው ገላቸዋል። ሀየሉም እንዳያቸው አዲስ አበባ ገሉታል። ሌሎችንም በዛው እያፈነ ገለው ፈቷቸዋል። ይህ አሁን የቀረው ቡድን የስብሃት ነጋ ቡድን በጣም ፈሪ ጨካኝና ፈሪ ውሻ ታውቃላችሁ። ፈሪ ውሻ ማለት እቤቱ ሆኖ ይጮሃል፣ ይጎረናል። ስትመጣበት ግን ይገባል፣ ወደ ጓዳ ውስጥ ይገባል። ፈርተህ ኮረትኩለት ይነክስሃል፣ ይነድፈሃል ማለት ነው። ህወሓት ማለት ፈሪ ውሻ ነው ለእኔ።
ልክ እንደዚህ ፈሪውሻ የዛን ያህል ነው በቃ የዚህን ያህል ናቸው ህዝባችን የበዘበዙት ይህ አረመኔ ስርዓት አሁን መቃብር ላይ ሆኖ ህፃናት እንዳገተ ከሁለት ዓመት በታች ሳይቀሩ ህፃናት አግቶ መሆን ነው ይሰማን ያለው ህፃናት አግቷል ህፃናት አግቶ ለመደራደር ዋሻ ላይ ባይዘው የህወሓት ሁለት ቦታ ላይ ነው ያለው በአሁኑ ሰዓት ሁለት ቡድን ተከፍለው ዋሻ ውስጥ ነው ያሉት ተከበዋል ህፃናት እንዲያዙ በግልጽ ተናግረዋል እንግዲህ ወይ ህፃናቶችን እንገላለን ወይ ደግሞ አውጥ ነው የአሸባሪ ቡድን የዚህን ያህል የአሸባሪ ባይዘው ይሄ አሸባሪ ቡድን ማንንም አይደራደረው ጥይታቸውን ይጨርሳሉ እዛው እርምጃ ይወሰድባቸዋል ህፃናት እንደማ አንድ እርግጠኛ አርግማል ስርዓቱ ማንንም አይገልም አይሞትም አሸባሪው ህወሓት ራሱን ያጠፋል ነቨር ኤንድ ነቨር ጀግና ኮን ራሱን ያጠፋው አሸባሪው ህወሓት ወደፊቱ ራሱ ጥይት አይተኩስም ይሄ እኮ ጀግና ነው የሚያደርገው እነዚህ ፈሪዎች እኮ ናቸው በምንም ተአምር የጀግነት ታሪክ የላቸው ማን ነው ጀግና ሊሆን ከነሱ ደብረ ጽዮን ጌታቸው አሰፋ ጌታቸው ረዳ ስብሐት ነጋ አባይ ጸሐዬ ስዩም መስፍን የደረን መስራቱ ጌታቸው አሰፋ ራስን የደበቀ እኮ ለዘላለም አመት ፈሪ መሆን እኮ ራስን የደበቀ ፍርሃት እኮ ነው አንዲ ሀገር ደህነት የሚያክል ፈርቶ ተደብቆ ይኖር በመንደሎ ሷ የዚህን ያላችሁ እነዚህ ዋቆች አሁንም ከተደበቁበት ከሁለት ዋሻ ነው ያለው ሁለት ዋሻ ግሩፕ ፈጥረዋል ሁለቱም ከዚህ ፍትም ተናገረ ነበር ስርዓቱ ከሁለት የተከፈለ ሲሆን አንደኛው እጅ ሸጣ ተብሎ ነበር እጅ እንደማሸጣ መጨረሻ ላይ አረጋግጠናል ከሁለት እንደተከፈለ ግን ተረጋግጧል ይህ ወንበዴ ቡድን ከዚህ በኋላ ያከተማል ከዚህ ወንበዴ ጋር ማንንም አይደራደርም ይህ ወንበዴ ቡድን እንግዲህ አሁንም ደግመን እንነግራችሁ እንግዲህ 222 በደህንነት መስሪያ ቤት የኦነግ ሸኔና የህወሓት ቡድኖች እጅ ከፈንጅ ይዘዋል 222 እንግዲህ ተመልከቱት የደህንነት መረጃ አገልግሎት ባልደረባ የሆኑት የመንግስት ሚስጥር ለህወሓት ለኦነግ ሸኔ ታጣቂዎች ሻሸሉኩ የነበሩ 222 የተቋሙ ሰራተኞች በቁጥጥር ስር እንዲወሉ መደረጋቸው ተሰምቷል 222 የሀገር ክህደት ሲፈጽሙ ህወሓት ለዚህ ነው ቅጥረኞቹን አስመስቶ አዲስ አበባ እንደባግላድ እናደርጋለን ብሎ ሲፈክር የነበረው ትናንትና ማይታችሁታል ዳዊት የሚባለው የህወሓት ቅጥረኛው ተክላይ እኛንም እንዳት እንግዲህ ያባባሉ በደህንነት የተሰገሰጉ የራስ ቡድኖች ስለነበሩ ናቸው ባይ ዘ ወይ ዳዊት ወዲያው ዲአክቲቭ አድርጎታል ለመንግስት ወዲያው ሪፖርት አድርገናል ያን ካደረግን በኋላ ፌስቡክ ዲአክቲቭ አድርጎ ከዛ በኋላ እንዳዲስ ከፍቶታል ሙሉ ዲቴሎችን ዲሌት አድርጓል ይሄ ለኛ ምንም ችግር የለም ሁሉም ዶክመንት ዘናዋል ስራችን ቀላል ስራ አይደለም እንሰራው የሀገር ጉዳይ ነው እየሰራን ያለነው አይደለም ይሄ ተራ ወንበዴ እነዛ አሉ የሚባሉ ወንበዴዎች መረጃዎቻችን ሙሉ ነው የሚነዘው ዝም ብለን አይደለም እኛ ስንታገል ከጠላት ጋር እያንዳንዱን ምንቅስቃሴ ነው የጠላት ምንከታተለው ዳዊት የሚኖረው በስቀል አደባባይ ነው አንድ ባይዘው ከዳዊት ውጭ አንድ ሌላም ወንጀለኛ አለ እሱንም ለመንግስት ቀደም ጥቆማ አድርገናል እሱንም አሁንም ስልኩንም ሁሉንም ዲቴሉ 6 ኪሎ ነው የሚኖረው ይህ አዲስ አበባ በመሆን ሽብር ፈጣሪ ከደህንነት ጋር የሚሰራው የአሸባሪ ቡድን በቀጣ እሱንም መረጃ አስተላልፈናል አንላቀቅም ነው አሁን እነዚህ ወንጀለኞች ቡድን ተመረከቱት እንግዲህ የደህንነት መስሪያ ቤት ተቀጥረው እየሰሩ ከስርዓት የሀገር ክህደት ይፈጽማሉ መንግስት እንኳን አንተ ብሄርህ ወይ ዘርህ ትግሬ ነህ ብላሉ ለማሁን ያባራቸው ንሶች ተመረከቱት በብሔራቸው ምክንያት እንኳን ከሰራ ላባራቸው ግን እነዚህ ሰዎች በዘራቸው በጎጣቸው ምክንያት አሸባሪ ህወሓት ጋር ተቀጥረው ይሰሩ ነበር የዚህን ያህል ነው የስርዓት ሀገሪቷን እያፈርሳት ያለው አሁንም እነዚህ ሰዎች በቁጥር ስለዋል ሌሎችም ይኖራሉ ሴሎቻቸው በቀጥታ የደህንነት መስሪያ ቤት አይለቃቸውም የዚህ ሴል በሙሉ ይበጥሰዋል ይህ በረውን ይህ ብቻ አይደለም እንደነገርኳችሁ 40 እንግዲህ በጣም እኮ ነው የሚገርመው እንግዲህ 69 ባለሀብቶችም ከነዚህ ሰዎች ጋር ይሰራሉ ፋይናንሻል ያግዛሉ ኢኮኖሚካል ያግዛሉ ይሄን ይሃል ስራ ይሰራሉ ከሁን በዴው ጋር እነዚህ 69 ቡድኖች 23 ባለሀብቶች ነው አርሜታቸው በክልል ናቸው የሚኖሩት ከአዲስ አበባ ውጭ ናቸው 46ቱ አዲስ አበባ ከተማ ውስጥ የሚኖሩት 46ቱ እንግዲህ አዲስ አበባ ከተማ ውስጥ ይኖሩ በህዝብ ገንዘብ ዘርፎ ሀፍታም ሆነው ሀገሪቷን ለማተራም ይሰራሉ ዘርፎ ሀፍታም ሆነው እንደገናም ኢትዮጵያ ለማፈረስ ይሰራሉ በሰላም እንኳን ኑሩ ብላችሁ መንግስት በዘረፉት ገንዘብ ወንጀል ይፈጽማሉ ተመልሰው ሀገራችንን ለማተራመስ እንደገናም ካሸባሪው ህወሓት ጋር ይሰራሉ ከዛ ነዚህ ሲያዙ ትግሬ ስለሆነ ሊሉ ይችላሉ ብሔራችን ከትግራይ ስለሆነ ሊባል ይኮ ይችላል ከሃዲ የናጡት ነካሽ እንደናንተ አይነት ትግሬ የለንም ይሄን ነው ምነግረ በቀጣም ያስደነግጠው ደግሞ መቀሌ ኤርፖርት ላይ አሉላ አባነጋ ውስጥ 92 ሬሳ ተገልጧል 23ቱ ትኩስ ሬሳዎች ናቸው ተመልከቱ 92 ሬሳ ላይ ተገኘው እንግዲህ 23ቱ በጣም ትኩስ ሬሳዎች ናቸው ትናንትና ወይ ልክ ሊወጣ ሲል ገለዋቸው ሄዱ ናቸው እነማን ናቸው ሙሉ ይወጣል መረጃዎቹ ስም ዝርዝራቸው ለመንግስት
ለህዝብ ይፋ ይደረጋል። ወንበዴው ግን ገና ከፍተኛ ወንጀልን ፈጽሞ ገና ብዙ ትግራይ ውስጥ መቃብሮች አሉ። የኢትዮጵያ ህዝብ መንቀት አለበት። ሀገርን ሁላችንም መጠበቅ አለበት። በጋራ መቆም አለበት። እያንዳንዱ ዜጋ ሀገሩን መጠበቅ አለበት። እያንዳንዱ በተለይ አዲስ አበባ የሚኖር ህዝብ እያንዳንዱ ኮሽታ ራስን መጠበቅ አለበት። ሀገር የማረን ኃላፊነት አለበት ወገኔ። እያንዳንዳችን በአንድነት ከተነሳን ኢትዮጵያ ታሸንፋለች። ሁላችን በኢትዮጵያዊነት ከቆም ሀገራችን ለጠላት ቦታ አይኖራትም። አሁንም ይሄ ነው የምንለው፣ መንቀት አለበት ወገኔ። በአንድነት ከተነሳን ጁንታው ይቀበራል። አሸባሪው ህወሓት ከሁለት ዋሻ ተገንቷል። ሁለት ዋሻ ውስጥ እንዳሉ መረጃዎች አረጋግጠናል። ሁለት ዋሻ ውስጥ ህፃናት ባይዘው በሰውቻቸው ይዘው ነው የሄዱት ይሄ አሸባሪ። እና ወደ ውጭ ለመሄድ ነው አሁን ጥያቄ ያቀረው ያሉት። ውጭ ለመሄድ ነው ይሄ ሌባ ቡድን። ማን ነው ውጭ የሚለው ካንተን? እኔ አሁንም የምናገረው አሸባሪ ህወሓት ፈሪ ነው። ፈሪ ከተለማመጥከው ጊዜ ከሰጠው አው ይደፍራል ማለት ነው። ፈሪ ውሻ ማለት ነገር ያለው ቅድም ጽፌዋለሁ። ፈሪ ውሻ ማለት ፈሪ ካገኘ ይጮኋል፣ ይጮኋል። ደፋር ድንጋይ ጋር አስተናሳለት ጉድጓድ ውስጥ ይገባል። አሸባሪ ቡድን ይህ ነው። አሁንም ያለን አማራጭ ከተቀበረበት ጉድጓድ አውጥተን ዋጋውን ማሳየት፣ ወደ ህግ ማቅረብ፣ አልሰማም ካለ እርምጃ መወሰድ አለበት። ከወንበዴ ጋር ያለን ድርድር ያከትማል። አብቅቻለሁ። ይህ ነው የምለው። አሁንም የኢትዮጵያ መንግስት እየሰራ ያለ ልንኮራበት ይባል። ጀግናው አበባው ታደሰ ነው ይህን ኦፕሬሽን እየመራ ያለው። ጀግናው ጀነራል አበባው ታደሰ ታሪክ ይዘክርሃል። እነዚህ ወንበዴዎች እርግጠኛ ሆነን የምናገረው አሁንም በቀጥታ ወይ ይዞ ጎቶ ያመጣቸዋል ወይ ደግሞ እርምጃ ወስድባቸዋል። ኢናፍ ታይም ተከቧል። የት እንዳሉ እነማን እንደሆኑ ሙሉ ለሙሉ መረጃ ይዘናል። ሙሉ ለሙሉ ከጀነራል አበባው ታደሰ ቁጥር ናቸው ያሉት። ሁለት ዋሻ ውስጥ ነው ያሉት። ሁለቱንም ዋሻ ተከበው ከሱ ጋር ነው ያሉት። የመጨረሻ ልመናው ህፃናቶቹን እዛ ይዘዋቸው ያሉ ያገቷቸውን ህፃናት እንዳይጎዱ ነው ያለው። የነዛን ህፃናት ለማዳን ጥይታቸው እስከሚጨርሱ ይጠብቃቸዋል ወይ ደግሞ የተለያዩ ነገሮች ተጠቅሞ ጀግናው አበባው ታደሰ ታሪክ ይሰራል። ከወንበዴ ጋር ድርድር የለም። ወንበዴዎች እናውቃቸዋለን። አየር እንዲሰጣቸውና እንዲወጡ። ወንበዴ ከሀገር አይወጣም። የሀና ጡት ነካሽ ከሀጂ እርምጃና ዋጋውን ያገኛል። ኢትዮጵያዊነት ያሸንፋል። ኢትዮጵያዊነት ክብር ነው። ኢትዮጵያዊነት ውበት ነው። ኢትዮጵያዊነት ለማንም አንደራደርም። ጀግኖች አያቶቻችን ጣሊያን እንዴት እንዳደረጉት እናውቀዋለን። ጣሊያን መድፍ ሲይዝ አያቶቻችን በገጀራና በጓንዴ ነበር ታሪክ የሰሩት። አዎ ህወሓት የኢትዮጵያ አለውን የሚባል መሳሪያ በሙሉ ወስዶ ያን ሁሉ የሰሜን እዝ መሳሪያ ወስዶ እኛ ግን ያለምንም መሳሪያ በሀገራዊ በኢትዮጵያዊነት ወኔ ብቻ ጀግና መከላከያ ሰራዊታችን በ15 ቀን ውስጥ ደምሶታል። ጫካ ውስጥ እንዲገባ አድርጓቸዋል። ጫካም ተከበውን ያሉት ትንፋሽ የላቸውም። አንደኛ ከዚህ በኋላ እድል የላቸውም። ጀነራል አበባው ታደሰ የመጨረሻ እድላቸውን ይወስንላቸዋል። ኢትዮጵያዊነት አሸናፊነት ነው። ዘረኝነት ጥንብ ቆሻሻ ነው። ልንታገለው ይገባል። ጀግናው መከላከያ ሰራዊታችን እያደረገው ያለ ታሪክ እኛም ልንኮራበትና መከላከያችን ክብር ልንሰጠው ይገባል። አዎ ክብር ለጀግናው መከላከያ ሰራዊታችን፣ ክብር ለእናት ሀገራችን መስዋዕትነት ለከፈሉ ጀግናው መከላከያ ሰራዊታችን፣ ለሀገራቸው ለአንድነታችን ሲሉ መስዋዕት ለከፈሉ ጀግኖች መከላከያ ሰራዊታችን ክብር ይሁን። እኛም በኢትዮጵያዊነት ሁሉንን ነገር አደርጋለን። ድል ለመላው ኢትዮጵያ ህዝብ፣ ድል ለጀግናው መከላከያ ሰራዊታችን። ኢትዮጵያዊነት ሁሌም እንዳሸነፈ ነው። ኢትዮጵያዊነት አሸናፊነት ነው። ኢትዮጵያዊነት ከዘር በላይ ነው። አመሰግናለሁ ወገኖቼ።